ሰላም እንዴት ናችሁ? የሀገሬ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት እንግዲህ በአሁኑ ሰዓት ወይም በአሁኑ ቴክኖሎጂ እጅግ በጣም አስቸጋሪ የሆነውን የባትሪያችንን ወይም የስማርት ስልካችንን ባትሪ እና የላፕቶፓችንን ባትሪ እንዴት አድርገን ሴቭ ማድረግ እንደምንችል መቆጠብ እንደምንችል እና ፎርጅድም ከሆነ እንዴት ኦሪጂናል ወይንም ከዚያ ከፎርጅድ የተሻለ ማድረግ እንደምንችል የተሻሉ አፕሊኬሽኖችን እጠቁማችኋለሁኝ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ ቤተሰብ የሆኑ አዳዲስ የሚለቀቁ ነገሮች እንዲደርሷችሁ የደውል ምልክቷን ተጫኗት። እንግዲህ በአሁኑ ዘመን እጅግ በጣም አስቸጋሪ እየሆነ የመጣው የባትሪ ማለቅ ወይንም ፎርጅድ መሆን ነው። ስለዚህ እነዚህም እጅግ በጣም ብዙ አፕሊኬሽኖች አሉ። ከእነዚያም ውስጥ የተመረጡና ሀሪፍ የሆኑ አፕሊኬሽኖችን አቀርብላችኋለሁ ማለት ነው። እንግዲህ የመጀመሪያው አፕሊኬሽን እጅግ በጣም በብዙ ሚሊዮን ሰዎች የተወረደና እጅግ በጣም ሀሪፍ ሬት የተሰጠው አፕሊኬሽን ግሪኒፋይ የተባለ አፕሊኬሽን ነው። ይህ አፕሊኬሽን እንግዲህ እጅግ በጣም ብዙ ሰዎች የተጠቀሙበት ነው። ባትሪ ሴቭ ለማድረግ ይጠቅማል። ስልካችንን ኮንትሮል ያደርጋል። ስለዚህ ሌሎች ነገሮችን ይሰራል። ግሪኒፋይ ብላችሁ ከፕሌይ ስቶር ማውረድ ትችላላችሁ። ሁለተኛው ጂኤስኤም ባትሪ ሞኒተር ይባላል። ጂኤስኤም ባትሪ ሞኒተር ይህም እንደ ግሪኒፋይ እጅግ በጣም ስልካችን ኮንትሮል በማድረግ ሲፒዩ ኮንትሮል በማድረግ ሃይበርኔሽኑን የተለያዩ ነገሮች ኮንትሮል በማድረግ ይህንን ሀሪፍ የሆኑ ነገሮችን ይሰራልናል ማለት ነው። ይህንንም ከጂኤስኤም ባትሪ ሞኒተር የሚለውንም ከፕሌይ ስቶር ማውረድ ትችላላችሁ። ሶስተኛው ሰርቪሰሊ የሚል ሲሆን ይህን አፕሊኬሽን እንደዚሁ በጣም ወሳኝ የሆነ ለስልካችን የሚያስፈልግ ባትሪ ሴቭ ለማድረግ የሚያስፈልግ አፕሊኬሽን ነው። ይህንንም ዳውንሎድ አድርጋችሁ ተጠቀሙበት። አራተኛው ዌክ ሎክ ዲቴክተር የሚል ሲሆን ከግሪኒፋይ ጂኤስኤም ባትሪ ሞኒተር ከሰርቪሰሊ እንደዚሁ ተመሳሳይ የሆነ እና ባትሪ ሴቭ ለማድረግ ተመራጭ አፕሊኬሽን ነው። አምስተኛው ዶዝ ሞድ ኤንድ አፕ ስታንድ ባይ የሚል ሲሆን ይህም ከሌሎቹ አፕሊኬሽኖች እጅግ በጣም የተሻለ ተብሎ የተቀመጠ በጣም አሪፍ የሆነና ባትሪያችንን ሴቭ ለማድረግ የሚጠቅም እጅግ በጣም ወሳኝ የሆነ አፕሊኬሽን ነው። ከነዚህ አፕሊኬሽኖች በተጨማሪ እንግዲህ ስልካችን ላይ ባትሪ የሚጨርሱ ነገሮች የመጀመሪያው እንግዲህ እጅግ በጣም ብራይትነስ መጨመር ሲሆን አብዛኞቻችን እንግዲህ እንዲታየን ብለን ብራይትነስ የምንጨምር ከሆነ ይሄ ባትሪ ይጨምራል፣ ባትሪ ይጨርስብናል ማለት ነው። ስለዚህ ብራይትነስ መቀነስ አለብን። እንደገና ደግሞ ስልካችን ውስጥ ያሉ አፕሊኬሽኖች፣ እነዚህን አፕሊኬሽኖች የማንፈልጋቸው ካሉ ባትሪ የሚጨርሱትን መቀነስ አለብን። ወደ መፍትሄው ስንገባ እንግዲህ የመጀመሪያው ደካማ በይነመረብ የሚባል ነው። ስልካችሁ እንግዲህ በየሄዳችሁበት ጥሩ የበይነ መረብ ወይም ኢንተርኔት መስመር ለማግኘት በሚሞክርበት ሰዓት በተለይም ደካማ የበይነ መረብ አገልግሎት ባለበት ወይም አንድ ቦታ ላይ ብዙ ሰዎች የገመድ አልባ ወይም ኢንተርኔት ይህም ዋይፋይ የሚባለው ለመጠቀም ሲሞክሩ ስልኮ ሙከራውን ይከለዋል። ምርጥ የሚባል መፍትሄ ባይሆንም ስልኮ ኤርፕሌን ሞድ ላይ ማድረግ ጥሩ ኢንተርኔት ለማግኘት እየታገለ ያለውን ስልኮ ባትሪ እንዳይጨርስ ይረዳዋል። ይህ ማለት እንግዲህ ኢንተርኔት በምጠቀሙበት ሰዓት ኤርፕሌን ሞድ በተለይ ዋይፋይ የምጠቀሙ ከሆነ ኤርፕሌን ሞድ ላይ አድርጎ መጠቀም በጣም ተመራጭ ነው ማለት ነው። ዳታ የምትጠቀሙ ከሆነ ኤርፕሌን ሞድ ኦን ማድረግ ስለማይቻል ያ ሌላ ነው ማለት ነው። ስለዚህ ዋይፋይ የምትጠቀሙ ከሆነ ኤርፕሌን ሞድ ላይ አድርጋችሁ ስትጠቀሙ እንግዲህ ባትሪ እንዳይጨርስ ያደርገዋል ማለት ነው። ሁለተኛው እንግዲህ አንዳንድ መተግበሪያዎች ወይንም አፕሊኬሽኖች የምንላቸው ባትሪ ይጨርሳሉ። ስለዚህ የማይፈልጓቸውን መተግበሪያዎች መዝጋት የባትሪን እድሜ ያረዝማል። በተጨማሪም ባትሪ የሚለውን ክፍል ውስጥ በመግባት ከፍተኛ ሁኔታ ባትሪ እየጨረሰ ያለውን መተግበሪያ መለየት ያስፈልጋል። ይህም ሴቲንግ ውስጥ ገብተን ባትሪ የሚል አለ፣ እዚያ ውስጥ ገብተን የትኛው አፕሊኬሽን ብዙ ባትሪ እንደሚወስድ መለየት እንችላለን። እሱን ማጥፋት እንችላለን ማለት ነው። ሶስተኛው ያለንበትን ቦታ አመልካች ወይም ጂፒኤስ ማብራት ባትሪ የሚጨርስ አንድ ነገር ነው። እንደ ትዊተር ያሉ አፕሊኬሽኖች ደግሞ እርስዎ ሳያውቁት ሁሉ ያሉበትን ቦታ መዝግበው ይይዛሉ። ስለዚህ ያሉበትን ቦታ የሚመዘግቡ መተግበሪያዎች ቁጥር ለመቀለስ የማይፈልጓቸውን እንዳይሰሩ ማድረግ ይቻላል። ይህም ጂፒኤስ ኦፍ በማድረግ ማለት ነው። አራተኛ እጅግ በጣም ከፍተኛ ሙቀት፣ ሊቲየም ባትሪዎች
ለከፍተኛ ሙቀት ከተጋለጡ በደንብ አይሰሩም። ምክንያቱም በውስጣቸው ያለው አየን ባትሪ ቶሎ ቶሎ ቻርጅ እንዲደረግ ያስገድደናልና። ስለዚህ ስልኮ ለከፍተኛ ሙቀት ወይም ለከፍተኛ ቅዝቃዜ እንዳይጋለጥ ማድረግ አይነተኛ መፍትሄ ነው። አምስተኛው ትልልቅ ስክሪኖች። ከቅርብ ጊዜ ወዲህ ስልኮች ትልልቅ ስክሪኖች እንዲኖራቸው እየተደረገ ነው። ይህ ትልቅ ስክሪን ሲከፈትና ሲበራ ባትሪ ይጨርሳል። ስለዚህም የስክሪኑ የብርሃን መጠን መቀነስ ጠቃሚ ነው፣ ወይም ብራይትነስ የምንለውን ማለት ነው። ስክሪኑ ማጥፋትና ቶሎ ቶሎ ስልኮን አለመመልከትም ሌላኛው መፍትሄ ነው። ስለዚህ ብራይትነስ መቀነስ አንደኛው ተመራጭ መፍትሄ ነው ማለት ነው። ስድስተኛ ከፍተኛ ድምፅ። የመተግበሪያዎች ወይም የስልክ ጥሪዎች ድምፅ ከፍተኛ ከሆነ ባትሪ ይጨርሳል። አብዛኛውን ጊዜ የድምፅ ነገር ስልኮ ባለው ስፒከር የሚወሰን ይሆናል። የጆሮ ማዳመጫ መጠቀም በሚያዳምጡበት ወቅት የሌሎች መተግበሪያዎች ድምፅ ማጥፋትም ጥሩ ነው። ስለዚህ ኤርፎን መጠቀም ከስልኩ ስፒከር የተሻለ ባትሪ ለመቀነስ ይረዳል ማለት ነው። ሰባተኛ ቶሎ ቶሎ ቻርጅ ማድረግ። በፊት ስልኮ ባትሪ እስኪጨርስ ከተጠቀሙ በኋላ ቻርጅ ማድረግ ነበር ተመራጩ። አሁን ግን ማድረግ የሚጠቀመው ተገላቢጦሽን ነው። ይህ ማለት ደግሞ ከስር ባትሪ ሳይጨርስ ስልክን ቻርጅ ማድረግ መልካም ነው። ባትሪው ከመጠን በታች ከግማሽ በታች ዝቅ እንዳይል ቻርጅ ቢያደርጉ የባትሪውን እድሜ እንደሚያረዝም የሞባይል ስልኮች ባለሙያዎች ይመክራሉ። እንግዲህ ይህ ማለት ባትሪያችን 100% ሲልን እንለቅላለን። ከዚያ ተጠቅመንበት ዜሮ እስከሚል ድረስ መጠበቅ አይጠበቅብንም ማለት ነው። ቢያንስ 25% እስከሚሆን ድረስ፣ አለበለዚያ ከ50% በላይ ሲሆን ይህም ማድረግ የባትሪውን እድሜ ያረዝመዋል ተብሎ ይታሰባል። የእኔ ስልክ እንግዲህ 0% ሲል ነው የማደርገው። ያው እጅግ በጣም ፎርጂድ ነው። እነዚህን አፕሊኬሽን እየተጠቀምኩኝ ነው፣ አሪፍ ሆኖልኛል። እናንተ ሞክሩት። ላፕቶፓችን ባትሪ እየደከመ እንደገናም ቻርጅ እየጨረሰ ለተቸገር ነው ደግሞ ሌሎች መፍትሄ፣ አንደኛ ብዙ ፕሮግራሞች በአንድ ጊዜ ከፍቶ አለመጠቀም፣ ብዙ ታቦችን አለመጠቀም ማለት ነው። ሁለተኛ ዊንዶውስን የሚጠቀሙ ከሆነ ፓወር ኦፕሽንስ በመግባት ኢነርጂ ሴቨርን በመምረጥ የተወሰነ ኃይል ሊቆጥብልን ይችላል። ይህም ባትሪ ሴቨርን በመብራት ማለት ነው፣ በስልክ ላይ እንደምንለው። ሶስተኛ በአልኮልና ጨርቅ የባትሪው መገናኛዎች ኮንታክት ማጽዳት። በአልኮል የተባለው የራሱ የላፕቶፕ ማጽጃ ስላለው በዚያ ማጽዳት ማለት ነው። አራተኛ የላፕቶፑን የስክሪኑን ብርሃን መጠኑን መቀነስ፣ ይህም ብራይትነሱን ስሎ ማድረግ ወይንም ወደ ሚድል ማውረድ ማለት ነው። አምስተኛ የላፕቶፑን ድምፅ መጠን በመጠኑ ቀንሶ መጠቀም። ስድስተኛ በላፕቶፕ ላይ የሚፈጠር ከፍተኛ አካባቢ ሙቀት እንዳይኖር ማድረግ። ይህ እንግዲህ በአብዛኞቻችን ላይ የምናየው ነው። በተለይ በቤት ውስጥ ዋይፋይ ያለን ከሆነ እዚያው አልጋችን ላይ ተኝተን ምናምን የምንጠቀም ከሆነ ቢቻል ከማቀመጫው ወይንም ከታች በኩል ስፔስ እንዲኖር ማድረግ አለብን ማለት ነው። ይህ ካልሆነ ለሙቀት ይጋለጣል፣ ባትሪ ቶሎ እንዲጨርስ ያደርጋል ማለት ነው። ስለዚህ ቢያንስ ከታች ስፔስ ነገር ማድረግ፣ ፍራሹ ላይ ቁጭ የሚል ከሆነ ሙሉ አየር ማስወጫ ማስገቢያውን ስለሚሸፍነው ከታች ስፔስ እንዲያደርግልን፣ ማንኛውንም ስራችን የሚገኘውን ነገር ቁጭ ባድረግ መጠቀም እንችላለን ማለት ነው። ስምንተኛ ዋይርለስ ኔትወርክ፣ ብሉቱዝ የመሳሰሉትን በማይጠቀሙባቸው ጊዜ ማጥፋት። እነዚህ ነገሮች ባትሪ ሊጨርሱ ስለሚችሉ በማንጠቀምበት ሰዓት እነዚህን ማጥፋት ያስፈልጋል ማለት ነው። ዘጠነኛ ላፕቶፑን በምናጠፋበት ጊዜ ስታንድ ባይ ከማድረግ ይልቅ ሸት ዳውን ማድረግ። እንግዲህ ይሄ ለላፕቶፕ ነው። ሌላኛው ደግሞ ሁሉም የሞባይል አምራቾች የሚስማሙበት ዋነኛ መፍትሄ የስልካችንን ባትሪ ኃይል ቆጣቢ ሞድ ላይ ማድረግ ነው። ይህ ማለት ደግሞ የስልክ ስክሪን ብርሃን ይቀንሳል። ይህ እንግዲህ የምንለው ባትሪ ሴቨር ላይ ማብራት ማለት ነው፣ ወይንም ፓወር ሴቪንግ ሞድ የምንለው ሊሆን ይችላል። ይህንን ስናበራ የስልካችን ስክሪን ብርሃን ይቀንሳል፣ የስልካችን ዝረት ያቆማል፣ ብዙ ማስታወቂያዎች ወይንም ኖቲፊኬሽን አይደርሰንም፣ ያለንበትን ቦታ መልካች አገልግሎት አይሰጥንም፣ ወይም ጂፒኤስ የምንለው ይጠፋል። ግን ባትሪያችን በአሁኑ ወቅት እየደከመ ከሆነ እነዚህ ነገሮች ማድረግ ብዙም ለውጥ አያመጣም። ያለው አማራጭ የስልካችን ባትሪ መቀየር ነው። ስለ ባትሪ ይህን ያህል ካልኳችሁ በቀጣይ ቪዲዮ ሌላ አሪፍ የሆነ ቪዲዮ ይዤላችሁ እመጣለሁኝ። አሪፍ አፕሊኬሽኖችን አቀርብላችኋለሁኝ። ቻናሉን ሰብስክራይብ በማድረግ ቤተሰብ ይሁኑ። ለቻናሉ አዲስ የሆናችሁ እንግዲህ ሰብስክራይብ በማድረግ ደግፉኝ፣ እኔንም አበርቱኝ።
ሀሳብ አስተያየታችሁን በኮሜንት ጻፉልኝ። ቸሩ ነው።